ሰላም ሰላም እንዴት ናችሁ? ሰላም ናችሁ? እኔ ሉል ዛብሄ ተመሰግናለሁ። በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ ያልኩኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ የምትለዋን ምልክት ተጫናችሁ ዘወትር የሚለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች የትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ ሼር ላይክ ለምታደርጉልኝ ከልብ የሆነ ምስጋና አቀርባለሁኝ። ለዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ጂ የመጣሁት ቪዲዮ ይኸው እዚህ ጋር የምታዩትን ይህንን የመሰለ በጣም ቆንጆ የሚጣፍጥ ጎመን በስጋ አሰራር ነው። አሁን ጎመን በስጋዬን እንዴትና ከምን እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። በቅድሚያ ይኸው ስጋውን እንደዚህ አዘጋጅቻለሁ። ስጋውን ቆንጆ አድርጌ እጥብ አድርገዋለሁኝ፣ ይበቃዋል እስከምለው ማለት ነው። እናንተ ስጋ ያው ሁላችንም የራሳችን አስተጣጠብ ዘዴ ሊኖረን ይችላል። ይበቃዋል እስክንል ድረስ እንደዚህ እናጥበዋለን። እና እኔ ደሙ እስኪለቅ ድረስ ነው የማጥበው። እንደምታዩት አሁን አንድ ዙር ከደገምኩት ይበቃዋል። ቆንጆ ሆኖ እየለቀቀልኝ ነው ያለው። ይኸው አሁን እንደዚህ አጥቤ ጨርሻለሁኝ። ስጋውን ወደ መቀቀያ ቀይ አደርግና እጥደዋለሁኝ፣ የምፈልገውን ያህል ውሃ አድርጌ ማለት ነው። የተወሰነ ውሃ ነው ማድረግበት። ይኸውላችሁ አሁን ቅቅሌ እንደዚህ ሆኖ እየበሰለ ነው ያለው። ስጋው ያው በደንብም ባይሆን በሰል ሲል ነው። ስለዚህ እንደምታዩት አሁን እየበሰለ ነው ያለው። አሁን ነጭ ሽንኩርት አደርግበታለሁኝ። አለማድረግ ይቻላል፣ ግን ያው ቆንጆ ነው። አንደኛ ጤናማ የሆነ ነገር ለመስራት ነጭ ሽንኩርት ሁሌም ብንጠቀም ይመረጣል። እና እንደዚህ እየከደንን እናበስለዋለን። ጎመኑ በጣም ፈጣን ከሆነ በጣም በደንብ ካበሰልን በኋላ እናደርገዋለን። አሊያ ደግሞ መካከለኛ ሲሆን እናደርገዋለን ማለት ነው። አሁን ሽንኩርት ከትፌ እንደዚህ አዘጋጅቻለሁኝ። እሱንም እጨምርና አበስለዋለሁኝ። ልክ መጀመሪያ ላይ ቅቅል እንደምቀቅለው ነው እኔ ነገሮችን የምጨማምረው። ከዛ በኋላ ወደ ጎመኑ ደግሞ እንገባለን። አሁን ክድን አድርገን እናበስለዋለን። ይኸውላችሁ አሁን ቆንጆ ሆኖ እየበሰለ ነው። እንደምታዩት ሽንኩርቱ ምንም የሚታይ ነገር የለውም። እና አሁን ጎመኔን አጥቤ አዘጋጅቻለሁኝ። ጎመኑን ይኸው እንደምታዩት ይሄኛውን ጎመን የተጠቀምኩት እና ይህንን ጎመን በዚህ ሳይዝ እኔ ቀነጠስኩት፣ በጣም አላደቀኩትም። ከዛ በኋላ እጥብ አድርጌዋለሁኝ። አሁን በቀጥታ ጎመናችንን ወደ ቅቅሉ እናደርግና እናበስለዋለን። አንዴ ማያልቅ ከሆነ ያው እየከደንን የተወሰነ እየበሰለልን ሲሄድ ያው ብዙ ሰዓት እያቆየን ሳይሆን ወዲያው ወዲያው ትንሽ እንፋሎት እያገኘ እንጨምርና እኩል እንዲበስሉ እናደርገዋለን። ይኸውላችሁ እንደዚህ ሲበስል የቀረኝን ጎመን ደግሞ እየጨመርኩ እጨርሳለሁኝ። አሁን በጣም ቆንጆ ሆኖ ነው የሚበስለው። እንደምታዩት ከለሩ ራሱ ቆንጆ ነው የሚሆነው። ይኸውላችሁ አሁን የቀረኝን ጎመን ደግሞ አደርገዋለሁኝ። አንዴ ከጨረስን አሪፍ ነው በጣም፣ ግን ማያልቅ ከሆነ እንደዚህ በሁለት ዙር አድርገን መጨረስ እንችላለን። ከዛ ክድን እናድርገውና ትንሽ ደቂቃ እስቲም ሲሆን ልክ እናዋህደዋለን።
ሁላችሁ አሁን እንደምታዩት ጎመኑን እንደዚህ አድርጌ ቆንጆ አድርጌ እያበሰልኩት ነው ያለሁት። ስጋውም ቆንጆ ሆኖ እየበሰለ ነው። ይሄው ካጥንቱ ላይ እየሸሸ የምታዩት ያው እየበሰለ ሲሄድ ነው። እና እሳቱ ከፍተኛ ስለሆነ ነው ብዙ ውሃ ምናምን ያለው የሚመስለው። ብዙ ውሃ የለው። ከፈለግን ያው እንትን እስኪልልን ድረስ ውሃው እስኪመጥ ድረስ ትንሽ ደቂቃ ስናበስለው ልክ ጎመኑም ይበስላል፣ ውሃውን መጠጥ ሲያደርግ ማለት ነው። በዛም ማወቅ እንችላለን ቆንጆ ሆኖ መብሰል አለመብሰሉን፣ አሊያ ደግሞ አረንጓዴ እያለም ማውጣት እንችላለን። ያላችሁ እኔ አሁን በጣም አሪፍ ነው፣ ምጣኔውም ቆንጆ ነው፣ ተመችቶኛል። የስጋውና የጎመኑ መጠን ማለት ነው። የተወሰነ ደቂቃ እንደዚህ እያማሰልኩኝ አበስለዋለሁኝ ሳልከድን። ቆንጆ ሆኖ እንዲዋሃድ ነው አሁን ስጋውና አጥንቱ አሪፍ ሆኖ እንዲዋሃድልኝ ስለፈለግኩ ነው እንደዚህ የማደርገው። ይኸውላችሁ አሁን ጨው ጨምሬ ያለሁኝ፣ እናንተ ጨው ማድረጋችሁን እንዳትረሱ። ጨው ሳደርግ ስላላሳየኋችሁ ነው። አሁን ቃሪያን አዘጋጅቻለሁኝ። ስለዚህ ቃሪያን ጨምርና ይበቃዋል። እሳቴን አጠፋለሁኝ። ቃሪያውን የተወሰነ ደቂቃ አብረን ብናበስለው ምንም ችግር የለውም፣ ቆንጆ ጣዕም ነው የሚሰጠው። በተለይ አሁን እንደዚህ ጎመን ላይ ምናምን ሲሆን ትንሽ ደቂቃ አብሮት ሲበስል ወደ ጎመኑ ይሄዳል የቃሪያው ጣዕም ማለት ነው። እና እንደዛ ማድረግ እንችላለን፣ አሊያ ደግሞ እሳታችንንም ማጥፋት እንችላለን። ስለዚህ አሁን ጎመኔን እንደዚህ አብስዬ ጨርሻለሁኝ እና በጣም ነው የወደድኩት። እንደምትወዱት ተስፋ አድርጋለሁ። አሁን ይኸው መመገቢያ ዕቃ ላይ አድርጌ ሆኖ እንደዚህ እንደምታዩ ያቀራረብኩት እና እንደዚህ አድርጋችሁ ሞክሩት። እንደምትወዱት ባለሙሉ ተስፋ ነኝ። እንግዲህ ለዛሬ ጀላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት ላይክ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ ሼር በማድረግ ብታደርሱልኝ በጣም ደስ ይለኛል። ሐሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሐሳብ መስጫ ሳጥኑ ስር አስቀምጡልኝ፣ ጥያቄዎቻችሁን እመልሳለሁኝ። ሐሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብት። ባይ ባይ ወዳጆቼ።